ሰላምታችንን ውድ አድማጮቻችንና ተመልካቾቻችን ይህ ከኦሮሚያ ሚዲያ ኔትወርክ በቀጥታ የሚሰራጭ አማርኛ ዜና ነው። የኔ ማስተናግዳችሁ ደጀኔጉ ተማነኝ። እለታዊው ዜና እነሆ። የፍንፍኔ ጅጅጋ መንገድ በባብሌና በሐረር ከተሞች መካከል መዘጋቱን የአሜሪካን ኤምባሲ ገለጸ። ፍንፍኔ የሚገኘው የአሜሪካን ኤምባሲ ዛሬ ነሐሴ 4 ቀን 2009 ዓ.ም ተመረጠ ወይም ነሐሴ 10 ቀን 2017 ዓ.ም ተመረጠ ለአሜሪካን ዜጎች ባሰራጨው የደህንነት ማስጠንቀቂያ በባብሌና በሐረር ከተሞች መካከል ያለው መንገድ በጸጥታ ኃይሎች ተዘግቷል። የአሜሪካን ኤምባሲ በዚህ ማስጠንቀቂያው እንደገለጸው የመንግስት የጸጥታ ኃይሎች የጅጅጋ ፍንፍኔ መንገድን በሐረርና በባብሌ ከተሞች መካከል የዘጉት በአካባቢው ከፍተኛ የተኩስ ልውውጥ ወይም ውጊያ በመኖሩ ነው። የኢትዮጵያ የመከላከያ ሰራዊት በአካባቢው ደርሶ መንገድ መዝጋቱን የገለጸው የአሜሪካ ኤምባሲ የአሜሪካን ዜጎች በባብሌና በሐረር ከተሞች መካከል እንዳይጓዙ መክሯል። ፍንፍኔ የሚገኘው የአሜሪካን ኤምባሲ በመጨረሻም የአሜሪካን ዜጎች ለደህንነታቸው ከፍተኛ ጥንቃቄ በማድረግ ክስተቶችን በከፍተኛ ንቃት እንዲከታተሉና ደህንነታቸውን ለመጠበቅ አስፈላጊውን እርምጃ እንዲወስዱ አሳስበዋል። ይህ በእንዲህ ያለ በርካታ የሐረርጌ አካባቢዎች ወደ ሶማሌ ክልል መካለላቸውን ተከትለው በልዩ ፖሊስና በአካባቢው ነዋሪዎች መካከል ከፍተኛ ግጭት መፈጠሩን ምንጮች ከስፍራው ገለጹ። በርካታ የሐረርጌ አካባቢዎች ወደ ሶማሌ ክልል እየተካለሉ ያሉት ፕሬዝዳንት ለማ መገርሳ የሰላም የተባለውን ስምምነት መፈራረሙን ተከትሎ ነው። የወያኔ መንግስት የፌደራል ከፍተኛ ፍርድ ቤት የአቶ በቀላ ገርባን የዋስትና ማመልከቻ እንደማይቀበል ዛሬ ገለጸ። የወያኔ መንግስት ፍርድ ቤት የአቶ በቀላ ገርባን የዋስትና ማመልከቻ ያልተቀበለው አቶ በቀላ ገርባ የዋስ መብታቸው ከተከበረላቸው በኋላ ወጣቶችን ለትግል አያነሳሱም የሚል እምነት ስለሌለን ነው ብለዋል። ከሰረኞች ላይ የመጨረሻ የፍርድ ውሳኔ የሚሰጠው የወያኔው ከፍተኛ ፍርድ ቤት ሳይሆን የደህንነት ዋና መስሪያ ቤት ነው ብለው የህግ ባለሙያው መግለጽ ይሳል። አርብ ነሐሴ 4 ቀን 2009 ዓ.ም ምረት በኦሮሚያ ሊካሄድ የታቀደው ሰላማዊ ሰልፍ ለሌላ ጊዜ መተላለፉን ቀሮ የአምቦ ወጣቶች አስታወቁ። ነገ ሊካሄድ የታቀደው ኦሮሚያ አቀፍ የተቃውሞ ሰልፍ ለሌላ ጊዜ እንድትተላለፍ የተወሰነው ሰልፉን በመላ ኦሮሚያ ለማስተባበር በቂ ጊዜ በማስፈለጉ ነው ብለዋል። ቀሮ የኦሮሞ ወጣቶች የተቃውሞ ሰልፉ የተጠራበት ቀን በመቃረቡ ተጨማሪ ጊዜ ያስፈልጋል በማለታቸው ለሌላ ጊዜ ተላልፈዋል ያሉት ጊዜ ቅርታ ይሄን አረፍተ ነገር ደግማለሁ። ቀሮ የኦሮሞ ወጣቶች የተቃውሞ ሰልፉ የተጠራበት ቀን በመቃረቡ ተጨማሪ ጊዜ ያስፈልገናል በማለታቸው ለሌላ ጊዜ ተላልፈዋል ያሉት የሰልፉ አስተባባሪዎች እንደ ታላቁ የኦሮሞ ሰላማዊ ሰልፍ አይነት የተቃውሞ ሰልፍ ማዘጋጀት አስፈላጊ መሆኑ ታምኖበታል ሲሉም ገልጸዋል። ኦሮሚያ አቀፍ ሰላማዊ ሰልፍ መቼ እንደሚካሄድ ከመላው ቀሮ የኦሮሚያ ወጣቶች ጋር በመመካከር በአንድ ሳምንት ጊዜ ውስጥ እናስተዋውቃለንም ብለዋል ወጣቶቹ። ኦሮሚያ አቀፍ ሰላማዊ ሰልፍ እስከመዘጋጅ ድረስ መላው ቀሮ የኦሮሞ ወጣቶች አስፈላጊውን ዝግጅት እንዲያደርጉ ጥሪ ያቀረቡት የአምቦና የአካባቢው ቀሮ የኦሮሞ ወጣቶች ሰላማዊ የተቃውሞ ሰልፉ ልክ እንዳለፈው አመት ታላቁ የኦሮሞ ሰልፍ በአንድ ቀን በአንድ ጊዜ በመላው ኦሮሚያ ይካሄዳል ብለዋል። በመጨረሻም ባለፈው ሰኞ ከአምቦና ከወልሶ የተጀመረው የንግድ ድርጅቶች የሥራ ማቆም አድማ ተጠናክሮ በመቀጠል
ዛሬ ሐሙስ ነሐሴ 4 ቀን 2009 ዓ.ም ተመረጠ አብዛኞቹ ከተሞች ለአራተኛ ቀን በስራ ማቆም አድማው ገጥተውበታል። በቀሮ የኦሮሞ ወጣቶች ገለጻ መሰረት አብዛኞቹ የምዕራብ ኦሮሚያ አካባቢዎች በህዝቡና በቀሮ የኦሮሞ ወጣቶች አጠቃላይ ቁጥጥር ስር ገብተዋል። በገለጻው መሰረት ሞገር፣ ኦሎንኮሚ፣ ግንጪ፣ አምቦ፣ ጉደር ቶኬ ድሬንጭኒ ጅባት ባብቻ ደምብዶሎ ነጆ የናበሌሎች ከተሞች የባጃጅ አገልግሎት ተቋርጧል። የንግድ ድርጅቶች ተዘግቷል። የትራንስፖርት አገልግሎት የለም። አንድ የአይን እማኝ ከአምቦ እንደገለጸው የዞኑ አስተዳዳሪ ጨምሮ ሌሎች የካቢኔ አባላት እንዲሁም ከፍተኛ የኦፒዲዮ ሹማምንት ማኪናዎቻቸውን አቁመው በእግር ለመጓዝ ተገደዋል። ማንኛውም የወያኔ መንግስት እርምጃ ቀሮ የኦሮሞ ወጣቶችን ወደ ኋላ አይመልስም ያሉት የኦሮሚያ ወጣቶች ትግላችን እስከ ነጻነት ቀጣይ መሆኑን ለጠላት መግለጽ እንወዳለን ብለዋል። አሁን አድማጮቻችን ስቱዲዮ ከገባን በኋላ በደረሰን የውስጥ መረጃ መሰረት የኦሮሚያ ፖሊስ ኮሚሽን ፖሊሶችን ወደ አምቦና አካባቢው በብዛት እንዳሰማራ ከበላይ